ጤና እንደምናላችሁ የተወደዳችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ በቅድሚያም በደቡብ ወሎ ዞን ወረይሉ ወረዳ የአማራ ልማት ማህበር አልማ ያስገነባው ሁለተኛ ደረጃ ትምህርት ቤት ህንፃ ተመርቋል ከ11 ሚሊየን ብር በላይ ወጪ የተደረገበት የአማራ ልማት ማህበር አልማ በወረዳው ያስገነባው የሁለተኛ ደረጃ ትምህርት ቤት የመማሪያ ህንፃ ነው የተመረቀው የሰኞ ግበ ሁለተኛ ደረጃ ትምህርት ቤት 15 የመማሪያ ክፍሎችን የያዘው ህንፃ በወረዳው ምክትል ዋና አስተዳዳሪ አቶ ደሳለኝ ቸርነትና በብልጽግና ፓርቲ የወራይሉ ቅርንጫፍ ጽህፈት ቤት ኃላፊና የወረዳው የአልማ ቦርድ ሰብሳቢ አቶ ሞገስ ባህሩ ተመርቋል የወረዳው ምክትል ዋና አስተዳዳሪ አቶ ደሳለኝ ወረዳው የጸጥታ ችግር ውስጥ ቢሆንም ግንባታው በስኬት መጠናቀቁ ከህዝብ የተጣለብንን ኃላፊነት በመወጣት በተግባር ያረጋገጥንበት ነው ብለዋል የትምህርት ቤቱ ቀሪ መሰረተ ልማቶችም በዚሁ በጀት ዓመት በዘጠና ቀን እቅድ ውስጥ በማካተት በመንግሥትና በሕዝቡ ተሳትፎ እንደሚሠራ አረጋግጠዋል የወረይል ወረዳ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ና የወረዳው የአልማ ቦርድ ሰብሳቢ አቶ ሞገስ ባህሩ የትምህርት ቤቱ መጠናቀቅ ለትውልድ ግንባታ ወሳኝ ሚና እንደሚኖረው ገልጸው ለአካባቢው ነዋሪዎችና ተማሪዎች አስተዋጽኦ ከፍተኛ ነው ብለዋል በምርቃት ፕሮግራሙ ላይ የተገኙት የሰኞ ገበያ ና የአካባቢው የህብረተሰብ ክፍሎች ግንባታው በመጠናቀቁና ለምርቃት በመብቃቱ የተሰማቸውን ደስታ ገልጸው ትምህርት ቤቱ በ2017 የትምህርት ዘመን ስራ እንዲጀምርላቸው ጠይቀዋል በሰኞ ገበያ ሁለተኛ ደረጃ ትምህርት ቤት ግንባታቸው ተጠናቆ ከተመረቁት መማሪያ ክፍሎች በተጨማሪ የአስተዳደር ና መጸዳጃ ቤቶችም ይገኙበታል መረጃውን ያደረሰን የወሬል ወረዳ የመንግስት ኮሚኒኬሽን ጽፈት ቤት ነው የሰንደቅ ዓላማ ክብርና ልዕልና ለትውልድ ሊሻገር እንደሚገባ የወልዳያ ከተማ አስተዳደር ጉባኤ አሳሰቡ 17ባተኛው የሰንደቅ ዓላማ ቀን በወልዳያ ከተማ ትናንት ተከብሯል ካሰውን አይለምካኤል ተጨማሪ ዘገባ አለው። የሰንደቅ ዓላማ ቀን በየአመቱ ጥቅም ቶር የመጀመሪያ ሰኞ በሀገር አቀፍ ደረጃ ይከበራል 17ኛው የሰንደቅ ዓላማ ቀን በወልዲያ ከተማ ተከብሯል ቀኑ ተከብሮ በኋለበት ወቅት በዓሉን ከማክበር ባለፈ ለትውልድ የማሻገር ስራ ሊሰራ እንደሚገባን የተገለጸው የወልዲያ ከተማ ፍትህ መምሪያ ኃላፊ ሰማይ የፈለቀ የሰንደቅ ዓላማን ክብር ሁላችንም በየተቋሞቻችን የማጽናት ኃላፊነት አለብና ያሉት ዜጎች ይህንን የሰንደቅ ዓላማ በዓል በማክበር የሀገራችንን አንድነት ሀገራችንን ወደ ሰላም ና ወደ ከፍታ የሚመጣበትን ለማስታወስ ለመዘከር በተጨማሪ ደግሞ ይህንን በቀጣይ የሚያመጣ ስራዎችን በየተመደብንበት ተቋም በመስራት የሀገራችንን ከፍታ ለማረጋገጥ ነው በመሆኑም ሁላችንም በየተመደብንበት ሙያ የሀገራችንን ከፍታ ከፍሎ ሰንደቃችን ሊውለበለብ የሚችልበት ሁኔታ በተለይ ከድነት ጋር ያለውን ነገር ተረባርበን ሰዎች በመውጣት የሀገራችንን ከፍታ ልናረጋገጥ ይገባል የሚል እምነት አለ የወልዲያ ከተማ ምክር ቤት አፈ ጉባኤ አልማ የሆነጋ በአሉን ስናከብር የኢትዮጵያን ሁለንተና የከፍታ ታሳቢ በማድረግ ለትውልድ በማሻገር ጭምር ሊሆን እንደሚገባ አሳስበዋል ሰንደቅ አላማችን የብሔራዊ አንድነታችን የብረብሔራዊ ብሔራዊ አብረነታችን መገለጫ ነው የማንነታችን ሎኔቶችን መገለጫ ነው ሁሉም ዜጋ በሰንደቅ አላማ ዙሪያ ሆኖ ድህነትን መቋጠርና ሰላምን የማመስፈን ስራዎች አብሮ ጎን በጎን እንዲሄዱ ይህ ሰንደቅ ዓላማችን ከትሉድ ትውልድ ና የተከበረ መሄድ መቻል አለበት ምክር ቤቱ የሰንደቅ ዓላማን ክብር ለህዝቡ ለማስረጽ እየሰራ መሆኑንም አፈ ጉባኤው አስታውቀዋል ያው ምክር ቤቱ የከተማ ምክር ቤት በተለያዩ ስለ ሰንደቅ ዓላማ እንዲገነዘቡ ህብረተሰቡን በተለያዩ በራሪ ወረቀቶች የማሳወቅ ስራዎች ይሰራሉ በምክር ቤታችን በተለያዩ ጉባኤዎች እንደ አጀንዳ ሆኖ ስለ ሰንደቅ ዓላማቸው ምንነት እንዲረዱ አጀንዳ እየሰፈረሰ የሚሰጥ መንገድ ይፈለጋል የከተማ አስተዳደሩ አመራሮች የመንግስት ሰራተኞችና የጸጥታ አካላት በተገኙበት 17ተኛው የሰንደቅ ዓላማ ቀን በወልዲያ ከተማ አስተዳደር ተከብረዋል የከተማዋ ሰላም በሰላም ወዳዶ ህዝብ ተጠብቆ ሁለንተናዊ ክንውኖች ሳይስተጓጉሉ እየተሳለጡ መሆኑን የወልዳያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት አስታወቀ የከተማዋን የታክሲ አገልግሎት ከወቅታዊ ሁኔታውና ከከተማዋ የወደፊት አቅጣጫ አኳያ መልክ ለማስያዝ እየተሰራ መሆኑንም ጽህፈት ቤቱ ገልጿል በአማራ ክልል የተከሰተው የጸጥታ ለመረጋጋት ማህበራዊና ኢኮኖሚያዊ ችግር እንደፈጠረ ሲገለጽ ቆይቷል የዚህ ችግር ተካፋይ በሆነችው ወልዲያ ከተማ አልፎ አልፎ የጸጥታ መስተጓጎል ይስተዋላል የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊ ተስፋዬ ገብሬ በከተማዋ የህዝብን ኑሮ ለማክበድ የሚፈጸሙ ድርጊቶች አሉ ብለዋል የህዝብን ሰላም ለማወቅ በተደጋጋሚ እና ለበርካታ ጊዜ በሚባል ደረጃ ጽንፈኛው የህብረተሰቡን ማህበራዊ አገልግሎቶች በመዝጋት መንገዶችን በመዝጋት ከዛም ማለፍ ሲል ደግሞ የበርካታ ሰዎችን ልጆች በማገት እና ገንዘብ በመቀበል ህዝቡ ወደ አልሆነ አመፅ እንዲገባና የከተማዋ ሰላም እንዲበጠበት አልሞ መስራቱ የሚታወቅ ነው ይሁን እንጂ የከተማው ህዝብ ሰላሙን በራሱ በመጠበቅ መደበኛ እንቅስቃሴ እንዳይስተጓጉል እያደረገ መሆኑን ገልጸዋል የከተማችን ህዝብ እጅግ በጣም ሰላም ፈላጊ በመሆኑ እስካሁኗ ሰዓት ድረስ ወልዲያ ከተማ በተለያዩ የፅንፈኛ አፍራሽ ፕሮፖጋንዳዎች በፅንፈኛው ተይዛለች የሚል የተዛቡ መረጃዎችን ለህዝብ ለመስጠት ቢሞክሩ። ከተማዋ ግን ህዝቡ ሰላማዊ በሆነ መንገድ የእለት ኑሮውን እየከወነባት ያለች ከተማ ነች ባለፉት ቀናት የትራንስፖርት እንቅስቃሴ ተስተጓጉሎ ነበር ያሉት ኃላፊው በህገ ወጥ መንገድ አገልግሎት ያቋርጡ ባጃጆች በትራንስፖርት ህጉ መሰረት ተገቢውን ቅጣት ከፍለው ወደ ስራ ይመለሳሉ ብለዋል በጽንፈኛው ቅስቀሳ በአንድም ይሁን በሌላ መንገድ ምክንያቱም ምንም ይሁን ምን ለህዝብ አገልግሎት መስጠት ሲገባቸው ለህዝብ አገልግሎት ያልሰጡ ባጃጆች የትራንስፖርት ህጉ በሚያዘው መሰረት ቅጣት መቀጣት ስላለባቸው እያንዳንዱ ባጃጅ እና የእያንዳንዱ የባጃጅ ማህበር ቅጣት ተቀጥቶ ወደ ስራ መግባት መቻል አለበት የሚል አቅጣጫ ያስቀምጠን ለማህበርም ያስቀመጥ ነው ቅጣት አለ በተመሳሳይ መንገድ ለባጃጆችም ያስቀመጥ ነው ቅጣት አለ በባጃጆች የሚፈጸምን የህገ ወጥ ስራ ለመከላከል የከተማን የከተማዋን ስታንዳርድ ለማስጠበቅ ወደፊት በዋና ዋና መንገዶች ላይ የባጃጅ አገልግሎት እንደማይኖርም ሀላፊ አስረድተዋል ከ1500 በታ የሚሆኑት ባጃጆች ባንድም ይሁን በሌላ መንገድ ህግ ወጥ ባጆች መሆናቸውን አረጋግጧል ሁለተኛው ከተማችን ሁላችሁ እንደምታውቁት ሪጆ ፖሊታን ከተማ ነች ሶይቺ ሪጆ ከተማ ሪጆ ከተማ ሊያሟሉት የሚገባውን መስፈርት ማሟላት መቻል አለባት የውዲፍቷን ወልዲያ ማሰብ መቻል አለብን ወልዲያን አሁን ባለችበት ሁኔታ ማሰብ የለብንም የውዲፍቷን ወልዲያ ስናስብ በከተማይቱ ዋና ዋና አስፓልቶች ላይ የታክሲ አገልግሎት መስጠት መቻል ያለባቸው ሚኒባሶች ናቸው ባጃጆቻችን ደግሞ ሰርተው ማደር መቻል ስላለባቸው ውስጥ ለውስጥ ወደ ዘጠኝ ፌርማታዎች ለይተን እነዚህ ዘጠኝ ፌርማታዎች ላይ ባጃጆች ለህዝቡ አገልግሎት የሚሰጡበትን ሁኔታ መፍጠር መቻል አለብን ብለን ስራ እየሰራን ያለንበት ሁኔታ ነው ያለው ግብር ያልከፈሉና ከሌላ ቦታ የመጡ ባጃጆች የሚጠበቅባቸውን ከፍለው የትራንስፖርት ደንብ ሲያሟሉ ወደ አገልግሎት እንደሚመለሱ ተመላክቷል በተለያዩ የስራ ዘርፎች የተሰማሩ ሴቶችን ከተማ አስተዳደሩ በሚያስፈልጋቸው ግብአቶች እንደሚያግዝ የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ተናገሩ የከተማው የሥራ ኃላፊዎች በቦርከና ክፍለ ከተማ በሴቶች እየለማ ያለ የስንዴ ሰብልን ጎብኝተዋል ሰላዲን ሰይድ በኮምቦልቻ ከተማ አስተዳደር ቦርከና ክፍለ ከተማ የጎፍ ቀበሌ ሴቶች በመደራጀት ቆሻሻ መጣያ የነበረን ቦታ በማጽዳት ስንዴ ማልማት ችለዋል በሁለት ሄክታር መሬት ላይ የለማው የስንዴ ምርት በአሁኑ ሰዓት በጥሩ ቁመና ላይ ይገኛል የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ እና የከተማው ምክትል ከንቲባ ወንደሰልሳን ወርቅ እየለማ ያለውን ስንዴ ጎብኝተዋል ቦታው ምንም አይነት አገልግሎት ይሰጥ ያልነበረ ና የቆሻሻ መጣያ እንደሆነ ያስታወሱት ተደራጅተው ወደ ስራ የገቡት ሴቶቹም በቀጣይ በተለያዩ ዘርፎች ተሰማርተው ለውጥ ዝግጁ መሆናቸውን ተናግረዋል ለስራቸው ውጤታማነት ማነት ግብአቶች አስተዳደሩ እገዛ እንዲያደርግላቸውም ጠይቀዋል የሚቀሩ ነገር የአቅም ሁኔታ አለ እዙ አካባቢ ውሃ አለ ያን ውሃ ቲማቲም ቃሪያ ሽንኩርት ብንተክለው ለዚህ ከተማ በጣም ብዙ ነገር ማቅረብ እንችላለን በጣም ትልቅ ነገር ለዛ ድጋፍ ግን አሁን ውሃ ፓምፕ የለንም ሞተር ሞተር የሚባል ነገር እሱን በኪራይ እናመጣልን ያሉ ይሄን የሚያግዘና አካልም ካገኘን የግብርና ግብአቶችንም እሱንም እንዲያግዙ እነሱ ጋር ተነጋግረን እነሱም በርቱ ብለውናል የቻሉትን ያክል እኛም በአቅማችን ልቅ የግብርና ባለሙያም እንደ ወገዛ ቢሰጠን ና ድረስ አልምተንበት ሴቶች ራሳቸውን ተላቀን ገንዘብ ይዝበት መንገድ ነው አሁን ለምሳሌ አረባገር ኑሬ መጥቼ ነው ባለትዳር ነኝ ግን ስራ የለኝ ሰራይደኛም እንደዚህ እየተሰባሰብን ብንሰራ በጣም ጥሩ ውጤት እናመጣለን አይደል ግን እንደዚህ አይነት የስራ የፈቱትንም ሌሎቹንም ደግሞ እንደ አይነት ቦታ እየታይ ቢሰማሩ በጣም ደስ ይላል ስራው ጥሩ ነው ነው ምለው እንደዚህ ለሴቶች በተለይ በጣም ጥሩ ነው በሞተርም አትክልት እንተክላለን ብለን አቅደና ገዛ ያስፈልገናል ይሄ ማዳበር የምናምን ዘር የሚያስፈልገው ግብርና ባለሙያም ጋር እየታገዝ ምንም የግብርና ሙያም ስለለለን በሱ እየታገዝነ ከሄድ እንኳንኛ ኛ ሌሎቹም ራሱ የበለጠ ስራ ይሰራሉ ብዬ ገምታለ በከተማው የሚገኙ ሴቶች በኢኮኖሚ ራሳቸውን እንዲችሉ ለማድረግ በተለያዩ የስራ ዘርፎች ተደራጅተው እንዲሰሩ መደረጉን የገለጹት የኮምቦልቻ ከተማ አስተዳደር ሴቶች ሊግ ሀላፊ አባይነሽ ፍስሀ በ2017 ተጠናክሮ ይቀጥላል ያሉት እጅ ጠባቂ ከመሆን አኳያ እንዲላቀቁ ይህ ማድረግ ስራ ና ራሳቸውን ችለው አቅማቸውን ቤተሰቦቻቸውን እንዲመሩ የሚያደርግ የሚያስችል ተግባር ነው አደለም ዚህ ሰፋፊ ቦታዎች ቀርቶ በቤት ለቤታቸው ያሉት ክፍት ቦታዎች በመጠቀም ጎመን ቃሪያ ሽንኩርት የመሳሰሉት እንትኖች ወጥ አንድት ገዛ አይደለም እናትም ይሄ ዋናው አላማው በሰፊ ተጠቃሚ ባይሆን እንኳን ገበያ ገዝተው የሚገቡትን ነገር አቁመው እቤት እንደልባቸው አግኝተው የተመጣጠነ ነገር እንዲያገኙ በማድረግ ረገድ ራሱ ሰፊ ተግባር ነው እየተሰራ ያለው የስንዴ ልማቱ ለሌሎች ሴቶች ተሞክሮ የሚሆን ነው ያሉት የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ሰልሳ ነው ወርቅ የከተማ ግብርና የኑሮ ውድነት እንዲረጋጋ አይነተኛ ሚናን ይጫወታል ብለዋል የኑሮ ውድነት አንዱ ችግር እኮ ችግር ነው ምርትን በእያንዳንዱ አቅም እየጨመረ ከሄደ የገበኤው ላይ ይወጣል ሰፕላዩ ይጨምራል ስለዚህ በዛን ያክል ያለውን የሰው እንድማን ፍላጎትን ፍጹም እንኳ ማርካት የሚባለው ነገር ባይታሰብም ግን ተመጣጣኝ የሆነ መሰረታዊ የኑሮ ሁኔታውን የማረጋጋት የማስተካከል ከፍተኛ ሚና ይጫወታል በተግባርም እየተጫወተ ነው ያለው ይሄ ምርት ሲመጣ ነገስ እንዴ ገበኤው ላይ በግባግባው ይላል እነዚህ ሰዎች አምርተው የተሻለ ዋጋ ይሸጣሉ በተጨማሪም ለራሳቸው ገቢ ያገኛሉ በተመሳሳይ ሁኔታ ደግሞ ገበያው ላይ ደግሞ ምርትን በአግባቡ እያቀርባሉ ማለት ነው የከተማ አስተዳደሩ ከንቲባ መሀመድ አሚን የሱፍ በበኩላቸው በቀጣይ ከተማ አስተዳደሩ አስፈላጊውን እገዛ እንደሚያደርግላቸውም ጠቁመዋል ና መምሪያ ጋር እየተነጋገር እንደግፋቸዋለን መጀመሪያ ጀማሪ ስለነበሩ ነው ቻሌንጁ የበዛባቸው ከዚህ በኋላ ግን እንዳሰራር ስለሚዘረጋለት እንደግፈ ናቸው ወደ ስራ ይገባሉ ብለን ለመንግስት ይሄ ብዙ አይከብደውም ቀላል ነው እነሱ የሚጠይቁት ምርጥ ዘር ማዳበሪያ እንዲሁም ደግሞ አንዳንድ ጊዜ በትራክተር በሌሎች እንድናግዛቸው ነው የሚፈልጉት ሞተር ፓምፕ እኒህ ኒህን እንደ ከተማ አስተዳደር ማቅረብ እንችላለን እነሱ ሰርተው ለመወለ ለመለወጥ ይነሳሱ እንጂ ይሄንን መደገፍ እንችላለን ብዬ ነው ወስደ የተወደዳችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ አብራችሁን ስለነበራችሁ ከልብና መሰግናለን ደጀናንባቸው ነበርኩ ጤና ይስጥልን